سلام تينيست لين يتكبر أشوف تامل كاتو تشاتشن إندمنا الله شو كاتو داجو بسرات ودن نانت ميدرسو إلا تويزينا وتشاتشن إنه تجمروال زاري هدار هو لتكن هو لتشي أسرع مستعم تمرتنو يلا تون وان وان زينا وتشنا إلا توي تنكرو تشاتشنن كامل لو يستديو بالميوش كربمون سمون درجي أنا قرأتشو اللو عبراتشون إندتونو بأكبروت إنجا بزلن حس باستيت وتشاتشون أدرسون إندزيون بيلا تون على ديس تكوسنا وقتوي مرجع تشنديدر ساتشوم يي YouTube channel channel subscribe in the tadargum be akbrot ngabzallen ወደ ህንድ ልሰዳችሁም በህንድ ውስጥ ግለሰቡ የ22 አመት ወጣት ነው ኗሪነቱ ደግሞ በህንዷ ቶባ ሲንግ ተብላ በመትጠራም አውራጃ ውስጥ ነው ከሰሞኑ ታዲያ ከአሪ ኒውስ ጋር ያደረገው ቆይታ የዚህ ህንዳዊ ወጣትን ህይወት አነጋጋሪ አድርጎታል ጉዳዩ እንደዚህ ነው ወጣቱ በለበሰው የልብስ ቀለም የአይኑ ቀለም ይቀየራል የተባለው ለምሳሌ ያህል ሰማያዊ ሲለብስ የአይኑ ቀለም ወደ ሰማያዊ ይለወጣል እንደዚሁም ደግሞ አረንጓዴ ሲለብስ የአይኑ ሌንስ በተመሳሳይ ወይም ብሌኑ ይቀየራል ማለት ነው ይንን ተከትሎ ከሚለብሳቸው አልባሳት መካከል ቀይ ቢጫና ጥቁር ሲሆን ምንም ያይኑ ቀለም ላይ ለውጥ እንደማይኖር በመረጃ ምንጭ ላይ ተጠቅሷል ሌላው አስገራሚው ነገር ያይኑ ቀለም ከአንደኛው ወደ ሌላኛው ለመቀየር ከአራት እስከ አምስት ደቂቃ ይፈጅበታል ተብሏል በዚህ ወቅት ታዲያ ምንም አይነት በአጭርም ሆነ በርቀት ለመመልከት የእይታ ችግር እንዳልገጠመው ተገልጿል አስገራሚው ነገር ታዲያ አይኑ በቅርበትና በርቀት የመመልከት ነገር ላይ ችግር ባይፈጥርበትም ይሁንታ ግን እንዴት ተፈጠረ እንዴት ሊመጣቻለ የሚለው አዲስ ግኝት ነውና ገና እየተጠና ይገኛል ይህ የ22 አመት ወጣት ዙሪያ ያሉ ሰዎች ይሄንን ሲመለከቱ ሌንስ ያደረክ ነው የሸወድከን ነው ይሉኛል አለ ነገር ግን ምንም አይነት ሌንስ የለም ማንንም ሰው መጥቶ ይሄንን መርምሮ ማረጋገጥ ይችላል ሲል ተናግሯል ሁኔታው በጣም መነጋገሪያ ሆኗል በዚሁ እንግዲህ የመጀመሪያ ጉዳይ አድርጌ ማሳለፈው ባለፈው ሳምንት ቀዳሚም የጀርመን ትምህርት ቤት 50ኛ አመቱን አክብሮ ነበርና በትምህርት ቤት ውስጥ ዘጋቢ ያችን ኤደን ሽመለስና ባልደረቦቿም አንድ ነገርን አስተውለው ነበር ይሄ ምንድነው የአይነስ ውራን ተማሪዎች ካራቴ ቴኳንዶ ሲለማመዱ ተመልክተዋል ደግሞም ሲተገብሩትና አይነስ ውራናቸው ነገር ግን ይንን ማድረግ ተችለዋል አጭር ቪዲዮ ልጋብዛችሁ Wow. Round of applause, please. Wow.
ቀጥለናል ተመልካቾቻችን ከተወዳጁ ብስራት ወደ እናንተ እየደረሰ የሚገኘው የብስራት ዜናዎችን እየተከታተላችሁ ትገኛላችሁ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን ተርሚኔተር 2 ፊልሙ በገበያ ላይ ከወጣ በኋላ የበርካቶችን ትኩረት መሳቡ ይታወሳል ታዲያ በዚህ ፊልም ላይ ሹዋዚንገር እንደተወነ ይታወቃል በፊልሙ ላይ የተከፈለውን ገንዘብ በተናገራቸው ቃላት ተሰልቶ ተቀምጦ ነበርና ሹዋዚንገር በተርሚኔተር 2 ላይ እያንዳንዱ ያወጣው ቃል 21000 አሜሪካን ዶላር እንዲከፈለው አድርጓል ተብሎ ነው የሚታመነው ምን ያህል እንግዲህ በዚህ ፊልም ከፍተኛ ገንዘብ እንዳገኘ ማሳያ ተደርጎ ተወስዷል በዚሁ ወደ መዝናኛ ሰዓታችን እናልፋለን የዛሬውን ደግሞ የመዝናኛ መረጃ ታቀርብልን ቤተልሔም ሸቱናት በሀገራችን የስነ ጽሑፍ ታሪክ ውስጥ ዘመን ተሻጋሪ ስምና ዝና ካተረፉ ዕውቅ ደራሲዎች ውስጥ አንዱ ነው። በብዙዎች ዘንድ ሽቅርቅር እንደነበርና ሙሉ የሆነ የጸዱነት የተኮሱ ልብሶች በተለይ ሙሉ ልብሶች እንደሚለብስም ይነገርለታል። ደራሲው በጻፋቸው ረጃጅም ልብ ወለዶች ጭብጥ የታሪክ አወቃቀርና የቃላት አጠቃቀም የስነ ጽሑፍ ምሁራን እንዲሁም መጽሐፉን ባነበቡት ጽሑፎች በሚማርካቸው ዘንድ እጅጉን ሲታወስ የኖረ ነው። ደራሲና ጋዜጠኛ በአሉ ግርማ ደራሲ በአሉ በኢሊባቡር ክፍለ ሀገር ሱጴ በመትባል ስፍራ በ1928 ዓመተ ምህረት ወልደቱ ሆነ። እንደ ሌሎቹ የቄ ልጆች እድሜው ትምህርት ሲደርስ አንደኛ ደረጃ ትምህርቱን ለመማር ለእልት ዘነበ ወርቅ ትምህርት ቤት ገባ። ታዲያ እነ ቤተሰቦቹ ተለያዩበት ወቅት ነበር። የዛም ምክንያት እንዳዊ አባቱ ሚስቱንና ልጆቹን ይዞ ወደ አዲስ አበባ መምጣት መፈለጉ ነበር። እናቱ ቤተሰቦቹም ትንሽ በኑሯቸው ከፍ ያሉ በመሆናቸው ልጃቸውን መልቀቅ አልፈለጉም ነበር። አባቱም ታዲያ ቤተሰቦቹን ትቶ ሄደ። አባትና ልጅም በዚህ አጋጣሚ ተለያዩ። እስከመጨረሻውም ላይገናኙ በአሉም ትምርቱን መከታተሉን አላቆመም ብሎም በትምርቱ ጠንክሮ ወደ ሁለተኛ ደረጃ ተሸጋገረ በትምርቱ ጎበዝ በመሆኑ አዲስ አበባ መጥቶ ጀነራል ሊንጌት የመማር እድል ገጠመው እዛም ነው በአሉ ጋዜጠኛ የመሆን ስሜቱና የፈጠራ ጸሐፊነቱን ፈልጎ ያገኘው በዚህም በወቅቱ የእንግሊዝኛ አስተማሪ የነበሩትን መምህር ሚሼልን ያጫጭር ጽሑፎችን ያጻጻፍ ስልቶችን ሊያስተምሩት በመቻላቸው ያመሰግናል ይህ ደራሲ የኋላ ኋላ ባሳደጉትና ፍቅር በሰጡት በአጉ ጎቱ ስሙን አስቀይሮ በአሉ ግርማ አስደረገ በዩኒቨርሲቲ አስተምህሮቱ ላይ ከመመረቁ በፊት በጋዜጠኝነት ትምህርት ኮርስ ሊወስድ ችሏል በዛም አማካኝነት ከኢትዮጵያን ሄራልድ ጋር ለሚሰራው የዩኒቨርሲቲው ታዋቂ ጋዜጣ ላይ መስራት ተያዘው ሆኖም ያኔ ፖለቲካው አላሰራ አለው በዛው አጋጣሚ ላይ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ እና ኢንተርናሽናል ሪሌሽን የቢኤ ዲግሪን ሲያገኝ በተመሳሳይም የውጭ ዕድል አግኝቶ በዚሁ ተመሳሳይ ዘርፍ የማስተርስ ዲግሪውን ያዘ ትምህርቱን ጨርሶ ማስተርሱን ይዞ ወደ ሀገር ቤት እንደተመለሰም የተለያዩ ጋዜጦች እና መጽሔቶችም ላይ እንዲሁም የሥራ ኃላፊነቶች ላይ ተቀጥሮ መስራት ጀመረ። የምንንና አዲስ ሪፖርት መጽሔቶች፣ አዲስ ዘመንና ሄራልድ ጋዜጦች አዘጋጅ፣ የዜና አገልግሎትና የባህል ሚኒስትር ተጠሪ በመሆንም ሰራ። ደራሲው በአዲስ ዘመን ጋዜጣ እየሰራ ሳለ ከአድማስ ባሻገር በተሰኘው የበኩር ስራው ከአንባቢያን ጋር ተገናኘ። በዚህም መጽሐፉ በዘመናዊ ልብ ወለድ አጻጻፍ ስልት ፋና ወጊ መሆኑ ይነገራል። ከአድማስ ባሻገር ለጥቆ የህሊና ደውል ደራሲው የቀይ ኮከብ ጥሪና ኦሮማ የተሰኙትን ረዣዥም ልብ ወለዶች በተከታታይ ለአንባቢያን አድርሷል። በቋንቋ አጠቃቀሙና አጫጭር አረፍተ ነገሮችን በመጠቀም የሚጽፋቸውን ታሪኮች ዛሬም ድረስ ተወዳጅ ናቸው።
يبالا باتون نا يغبان سرعتن استساسبون كولج عجرقو ياسايبت حاجي سيتسنيو يرجم لبول سرع اجيقون تو داجنو بلوم داقمو دراسيو يتسنيو مزعافي تكسال باان دوكت قواد دينيو يهونو دراسي سواهات قبرق زاويرن لزعافه بلوت ايقو الشي ماله سيراك يمي بال وان ناقد سبهاريا لوهونا بدراسيو سبهات تمثلو تاريك الناسب النونيزو دراسيو يتسنيو المزعاف سعافه بزي مزعاف رياليستيك ويم ونتاوي أصعف سلطان ياسايبت مزعف اندهوني النقران بلانيو مزعفو دقمو كجدد ايمتو سلساولة تأقاماش بوهالا كفتن ياي تمرتاق وام يتك أسكسو هزباوي عمز بولتين عاد رجاة تمرت بيتوشنا ودمعابر سابو يتزام متبت نبرا بوكتو ينبرو يود عطوش لوت عبيو تنينت المسارة تاجر قويز عفون ياك اي كوكوب تقريبة تسينيو رجم لبول لدوست بقوله يقلز او بزمنو ينبرون ونتانو ملك ملكامو بقالو قرما ببزو تشو مزعافو تشو يميسلات شو انستغل صبحاريات تأييمنا قنجونات شو اندسو اقلالز تاوت يميلات شو نستوش كامالك تغاري يميساسلة يميقل تسبت منقد يتليينو كاجماس باشاق قرو هالوليت يهديسوها اينا لبتكا يو رومايو تشو رومان هلت تورقنا فيامي التاقلين مدكسي تشالال بزيهم يتأييم تاوتو تشن انستوش تمساساين نتمنورن ملكة تعلنسيلو صحف تياوصالو وبتن النا تفتعون بقالت ساس افسلتو مكتب يقلو يهونو دراسيو بسرع علم بركات تاقد امينيو تشاقات موتال بيجي سامنتو يميوت او عديس ريبورتر لاي بز افاو عوزا قابي صوفم كسراي متاقد كستا تاقات موتم نبرا بلوم سين ملس يدموز مكورات من داقات امو تاريك يوصال بقالو عديس زماني سرع بنبرا بتوقت بنبرا بوليتكا قجت يهزبو تاماي منج ببقالو سرين برو يها عديس زمن قازت أنا برا تادا كا عديس زمن يود أو عنقا فو دراسي ودا إتوبيا زينا عقل قلو تشاقاقر صحافينا دراسي هونو بقالو كزام باشاقر بقاديس هبابا ينفرستي تقاباج ممهرونو عقل قلو دراسيو كوالا بيتو كويزارو ألماز سوست لدو تشالوت يها عنقا فا لا إتوبيا سنس أوف كفتن يهستواز ويابركتنا بزو سراو تشنياك الربسيون يمج أرشا مزعافو أوروماي بوقتو يدرق منقست ليدقف بالا مشالو بشزل إيمتو سواسنج استعمت امرت يدراسيو مطفات منسئلي هم بكتوال هلو نمت ودال هلو نمت تقلال انهو بقالو كتسورة كسلاسارات قامت بلاي هنو بوب قانقانا بقالات اوك اقروي من ناس تاوسو يمن ناس سبونا لباتشن يمنورو يدراسي بسراوتو هياو اندهوني نورال يتعلاقو دراسي الناقايزت انيا يبقالو قرما بالبيت وزرو الماز بالبيت هاتشون بقالو قرمان موتنا مسور عليك قبل بلوك ويتوال والجزيت وعطلاي بيتاتشون عطاتشتو برقفتو بقالو قرمان يمدعن ايالو سيت قبك وتنوروال هنوم أوروماي هلوم عبقا اندالو دراسيو بمسحافو بزيهو بيازنو سامنت تقم سلاسا ولتشاسرا مستعمت امرت عرفو هنوم قل بقالو نيبلو جبكن سكاونا الجوهم ከተወዳጁ ብስራት ወደ እናንተ እየደረሰ ያለው የመረጃ ሰዓታችን ተመልካቾች እንደቀጠለ ይገኛል አብራችሁን ስላላችሁ በጣም አድርገን ነው የምናመሰግነው ባለቤቱን ገድሎ ሊያመልጥ የነበረው ተጠርጣሪ በፖሊስ ቁጥጥር ስር ውሏል ሮብለት በቱሊድምቱ በሚገኘው መንደሪያ ቤት ውስጥ ከባለቤቱ ጋር በነበረ ግጭት ምክንያት ባለቤቱን ገድሎ ሊያመልጥ የሞከረው ግለሰብ በቁጥጥር ስር መዋሉን የአዲስ አበባ ሴቶችና ህጻናት ቢሮ የስራ ተጾታ ማጽረስ እና ማካተት ዳይሬክቶሬት ዳይሬክተር የሆኑት ወይዘሮ በረከት በቀለ ለብስራት ተናግረዋል አያይዘውን በትዳር አብረው የቆዩት ጥንዶቹ ሁለት ልጆችን ያፈሩ ሲሆን ባለቤቷ ትውልደ ኢትዮጵያዊት ቢሆንም የውጭ ሀገር ዜግነት ያለው መሆኑ ተገልጿል ተጠርጣሪው ወንጀሉን ፈጽሞ ሊያመልጥ ሲል በቁጥጥር ስር እንደዋለ የኤደን ሽመልስ መረጃ አመላክቷል ተመልካቾቻችን በዚሁም ማሳልፋችሁ ወደ ችሎት መረጃችን ይሆናል የዛሬውን የችሎት መረጃ ደግሞ በትከታይነት እንዲቀርባል ካንድ እናትና አባት ተወልደው በአንድ ቤት ውስጥ አድገው ሰንቱን ከፉና ደጉን አብሮ አሳልፈው ከሰውነት ይልቅ ጥቅምን አስቀድመው በገዛታቸው ብሎም ወንድማቸው ላይ የግድያ ወንጀል እንደሚፈጸሙ የወንጀል ታሪኮች ምስክር ናቸው በብዛት ይህ መሰል ወንጀል የሚፈጸመው በውርስና በተለያዩ ጥቅማ ጥቅሞች ይገባኛል በሚሉ ምክንያቶች ለከፋ ጸብ እንደሚጋበዙ የወንጀል መረጃዎች ያትታሉ ከሰውነት ይልቅ ጊዜያዊ ጥቅምን አስቀድመው ህሊናቸውን ለጥቅም ሸጡ ራስ ወዳዶች ይህን ድርጊት
كمفتسم ودو هالان دمائلو ياسن البونات ناتوش ياسرد دالوم واندم يغزاهتون ويم اهت يوان دموان هوت بمات فاتوا مكنيات لابيت سب يمايل فنا يمايل رسات اباسا بلوم حازن تلو الفلم كزا مالفو سارتو يميك ايرو باتن يوت اعتنة تدميات شونا هوت اعتشون با اسرن دياسا اللفوت يقدد دالوم مكنياتوم يفتسموت ونجل بهج ميست ايك نونام بزاريو يا ونجل زغبا لنقرات شي مرتنو يا غزاهتون با عساقاكي ونيتا با بلا بموغات هيوتان ديال فادرقو قلساب يملك تلم يكس مزغبون دم مسردو تفرا فلق اي تبالو قلساب باك عجع بيرا وردا مسافيك ابلي كاهتو اتينش فلق اگر با من رابطا چو يالو بتفتر على مقبابات يا غزاهتون چكاني بتمولا بتونيتا با بلا خودوالي دقاقمو بموغات هيوتان ديال فادرقالم በእግዚአብሔር ዘንድም የሰውን ህይወት ቆለ ማጥፋት ወንድማሞች ሆኖ በጣም ከባድ ነውና ቤተሰብ በጣም ወሳኝ ነው ለእንደዚህ አይነት ነገር ገርቶ ማሳደግ የቤተሰብ ኃላፊነት ነውና ቤተሰቦች ለልጆቻቸው ምን አይነት ባህሪ እንዳላቸው ቁጥጥር ቤተሰብ ያስፈልጋል ክትትል ቢደረግበት ኖሮ ይሄ ልጅ አሁን ለዚህ ነገር ላይ አይዳረግም ድርጊቱ በጣም አሳዛኝ ነው እንዲህ አይነት ተግባር መፈጸሙ እጅግ አስነዋሪ ነው ክሬታ ካለው ችግሩን በመረዳዳትና በመነጋገር መፍታት እየተቻለ ቤተሰቡን ለከባድ ሀዘን ይዳረጋቸው እሱም ቢሆን ሰርቶ የሚለወጥበትን ወጣትነት እድሜውና ጊዜው በእስር ቤት ሊጨርሰው ነው ማለት ጉዳዩን የመረመረው የቃጫቢራ ወረዳ ፖሊስ የክስ መዝገቡን አጣርቶና መርምሮ ለዞኑ አቃቤ ህግ ይልካል። አቃቤ ህግም የክሱን ማስረጃ በማሰባሰብ ለዞኑ ከፍተኛ ፍርድ ቤት ያቀርባል። በመሆኑም ተከሳሽ የወንጀል ህግ አንቀጽ 539ን በመተላለፍ በከባድ የሰው መግደል ወንጀል ክስ መስርቶበታል። ስሜ ማህሌት ጌታቸው ይባላል። በኢፌድሪ ጠቅላይ አቃቤ ህግ የጉለሌ ምድብ አቃቤ ህግ ነኝ። አሁን በያዝነው ጉዳይ ተከሳሽ የወንጀል ህግ አንቀጽ 271ና 39 ሐስር ተመለከተውን በመተላለፍ የከባድ ሰው ግድያ ወንጀል ፈጽሟል በሚል ይቀርበ ክስ ነው። ከባድ ሰው ግድያ ወንጀል ማለት በ1996 ዓ.ም ምረት በወጣው የፌደራል ወንጀል ህግ አንቀጽ 539 ሐስር እንደሚደነግገው ማንኛውም ሰው ሰውን ለመግደል በማሰብ ቀድሞ በነበረው ቂም በቀል ምክንያት ወይም አደገኛ የሆነ መሳሪያዎችን በመጠቀም ያገዳደሉ ሁኔታ ወይም ግድያው ጨካኝነት ወይንም ነውረኝነት ወይም ያደገኛ መሆኑ በሚገልጽ ሁኔታ የፈጸመው ወንጀል ሲሆን ከባድ ሰው ግድያ ወንጀል ይባላል። የዞኑ ከፍተኛ ፍርድ ቤትም በአቃቤ ህግ የቀረቡለትን የክስ ማስረጃዎች ካየና ከመረመረ በኋላ ተከሳሽ ወንጀሉን ስለመፈጸሙ በቂ የአቃቤ ህግ ማስረጃ ስለቀረበበትና ተከሳሽም የቀረበበትን ክስ ማስተባበል ባለመቻሉና ወንጀሉን መፈጸሙን በማመኑ ፍርድ ቤቱም የጥፋተኝነት ብይን ሰጥቷል። በመሆኑም ግራቀኙን ሲያከራክር ያቆየው የዞኑ ከፍተኛ ፍርድ ቤት በኋላው የወንጀል ችሎት ተከሳሹ በ20 ዓመት ጽኑ እስራት እንዲቀጣ ወስኗል። ከተወዳጁ ብስራት ወደ እናንተ እየደረሰ የሚገኘው የብስራት ዜናዎች እነሆ እንደቀጠሉ ይገኛል። በተከታይነት ውድ ተመልካቾቻችን እናሳልፋችሁ ደግሞ ለዕለቱ ወደ ተመረጠው ስፖርታዊ መረጃዎች ይሆናል። የዛሬውን ስፖርታዊ መረጃዎች የሚነግረን ደግሞ ኤርሚያስ መላይነ ነው። አመሰግናለሁ ስሞን። የስፖርት መረጃዎቹን ተመልካቾቻችን ለእናንተ አደርሳለሁ። ፌርሚያስ በላይ ነኝ። በሀገር ውስጥ መረጃዎች ጀምራለሁ። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ከሁለት ቀናት ረፍት በኋላ ሰባተኛ ሳምንት ጨዋታዎቹን በድሬዳዋ አከናውኗል። ቅዱስ ጊዮርጊስና ወልቂጤ ከተማ አስር ሰዓት ላይ ያደረጉት ጨዋታ ሁለት አቻ ተጠናቋል። አማሪነ ገብረ ሚካኤልና እስማኤል ኦሮ አኮሮ የቅዱስ ጊዮርጊስን ሁለት ግቦች ሲያስቆጥሩ፣ አቡበከር ሳኒ በቀድሞ ቡርኑ ላይ ለወልቂጤ ሁለቱንም ግቦች አስቆጥሯል። በጨዋታው የመጨረሻ መጠናቀቂያ ደቂቃ ላይ የወልቂጤው ግብ ጠባቂ ጀማል ጣሰው በሁለተኛ ቢጫ ካርድ ከሜዳ በቀይ እንዲወገድ ተደርጓል። የሊጉ ጨዋታዎች ዛሬም ቀጥለው ሲከናወኑ ሁለት ጨዋታዎች ይጠበቃሉ። ኢትዮጵያ መድን ከኢትዮ ኤሌክትሪክ 10 ሰዓት፣ ሲዳማ ቡና ከሐዋሳ ከተማ 1 ሰዓት ላይ ይጫወታሉ። ወደ አፍሪካ መረጃችን ስናመራ ደግሞ ከዓለም ዋንጫ ጋር የተያዙ ጉዳዮችን እናነሳለን። ከሴኔጋል ጋር የተያዘው መረጃ እናስቀድማለን። የሴኔጋሉ አሰልጣኝ አሊዮ ሲሴ አዲስ የኮንትራት ማራዘሚያ ተሰጥቷል። ወደ ዓለም ዋንጫ ከመሄዱ በፊት እንደ ሽልማት ታይቶለታል። እስከ 2024 ሰኔ ወር ድረስ የሚያቆየውን አዲስ ኮንትራት ከሴኔጋል እግር ኳስ ፌዴሬሽን ጋር ተፈራርሟል። 2015 ጀምሮ የቴራንጋ አንበሶች አሰልጣኝ ሆኖ እያገለገለ ይገኛል። አሊዮ ሲሴ ለኳታሩ ዓለም ዋንጫ ቡርኑን አሳልፏል። እንደዚሁ ደግሞ በሴኔጋል ታሪክ የመጀመሪያውን የአፍሪካ ዋንጫም እንዲያገኙ አስችሏል። ይህ አሰልጣኝ ታዲያ እስከ 2024 ድረስ የሚያቆየውን ኮንትራት መፈረሙ ተነግሯል። በተያያዘ ዜና ዛሬ ሙሉ ለዓለም ዋንጫ ይዞ የሚሄ
መሄደውን የመጨረሻውን ስኳዱን ያሳውቃል። አሊያው ሲሴና በጉዳት ምክንያት ካለማንጮ እንደሚርቅ እየተነገረለት የሚገኘው ሳዲዮ ማኔን በስኳድ ውስጥ እንደሚያካተው እየተሰማም ይገኛል። በሶስተኛው ምድብ ጨዋታ ላይ የመረስ እድል እንዳለው የተነገረው ሳዲዮ ማኔ በዛሬው ዕለት በሚወጣው የመጨረሻ ጨዋታዎች ዝርዝር ውስጥ እንደሚገባና ከመጨረሻዎቹ ጋር ተጠቃለው ወደ ኳታር እንደሚያመራም እንደዚሁ ይጠበቃል። ወደ አውሮፓ መረጃዎቻችን ስናመራ አመሻሹን በተለያዩ የአውሮፓ ከተሞች የተለያዩ ጨዋታዎች ተካሂደዋል። ዋና ዋናዎቹን እናነሳለን። በእንግሊዝ ሊግ ካፕ በኦልድ ትራፎርድ ማንቸስተር ዩናይትድ አስተን ቪላን 4-2 ማሸነፍ ችሏል። በጨዋታው ሁለት ጊዜ አስተን ቪላዎች መምራት ችለው ነበር። በኦሌ ዋትኪንስ እና እንደዚሁ ዲያጎ ዳሎ ራሱ ላይ ባስቆጠረው ግብ ዩናይትዶች ታዲያ በአንቶኒ ማርሲያል፣ በማርከስ ራሽፎርድ፣ በብሩኖ ፈርናንዴዝ እና በስኮት ማክቶሙናይ ባስቆጠሯቸው አራት ግቦች ጨዋታውን 4-2 አሸንፈው ወደ አራተኛው ዙር ማለፋቸውን አረጋግጠዋል። የአራተኛ ዙር ድልድልም እንደዚሁ ወጥቷል በእንግሊዝ የካራባኦ ካፕ። በዚህም መሰረት ማንቸስተር ሲቲን ከሊቨርፑል የሚያገናኝ መርሃ ግብር ወጥቷል። የርገን ክሎፕ ከፔፕ ጋርዲዮላ የሚገናኙ ይሆናል ማለት ነው። በዚህኛው መርሃ ግብር እንደዚሁ ማንቸስተር ዩናይትድ የካምፓኒን በርሊን የሚያስተናግድ ሲሆን፣ ሌላኛው የፕሪሚየር ሊግ ቡድን ደግሞ ሌስተር ሲቲ ሚልተን ኬንስ ዶንስ ወይም ደግሞ ኤምኬ ዶንስን የሚያስተናግድ ይሆናል ማለት ነው። ወደ ዓለም ዋንጫ መረጃዎቻችን ደግሞ ስንመለስ የአሜሪካ ብሔራዊ ቡድን የመጀመሪያው ቡድን ሆኗል ኳታር በመድረስ። ትላንትና አመሻሹን ካታር ዶሃ ደርሷል። ወደ ዓለም ዋንጫው መንደርም እንደዚሁ ገብቷል። የተለያዩ ሀገራት እንደዚሁ የዓለም ዋንጫ የመጨረሻ እስኳዳቸውን እያሳወቁ ይገኛሉ። የእንግሊዙ አሰልጣኝ ጋሬት ሳውዝጌት በትላንትና ሁለት ምርጫዎቹን አሳውቋል። በማጥቃት መስመሩ ላይ ታሚ አብርሃምን፣ እንደዚሁ ጃሬድ ቦንን፣ በመከላከል መስመሩ ላይ ደግሞ እንደነ ፊካዮ ቶሞሪና ክሪስ ስሞሊንግ አይነት ተጫዋቾችን ሳይመርጥ ቀርቷል። እንደነ ሃሪ ማግዌር፣ ትሬንት አሌክሳንደር አርኖልድ አይነት ተጫዋቾች ተመርጠዋል። በማጥቃት መስመሩ ላይ እነ ማርከስ ራሽፎርድ እንደዚሁ እንደነ ካሎም ዊልሰን እና ልማደኞቹ እነ ሃሪኬንም በማጥቃት መስመሩ ላይ ተካቷል። የአማካይ ስፍራ ላይ ዘንድሮ በቼልሲ ቤት ቋሚነት እድልን እያገኘ የመጣው ኮኖር ጋላገር ምርጫ አግኝቷል። እነ ጆዲ ቤሊንግሃም፣ ካልቨን ፊሊፕስ የመሳሰሉ እንደነ ዴክላን ራይስ አይነት ተጫዋቾች ጆርዳን ሄንደርሰንን ጨምሮ የቡድኑ አባል መሆናቸውን አረጋግጠዋል። ሌሎቹም እንደነ ፖርቹጋል፣ ጀርመን እና ቤልጅየም መሰል ሀገራትም የመጨረሻ እስኳዳቸውን አሳውቀዋል። የኳታር ዓለም ዋንጫ ሊጀመር ወደ 9 ቀናት ይቀሩታል። ታዲያ የዘንድሮን ውድድር ማን የሚያሸንፍ ይመስላችኋል? እሱን በኮመንት መስጫው ላይ ልታስቀምጡልን ትችላላችሁ። ዜናውን ከማጠቃለላችን በፊት ግን ከ1930ው የመጀመሪያው ዓለም ዋንጫ ጀምሮ እስከ 2018ቱ የዓለም ዋንጫ ድረስ ከአንደኛ እስከ ሶስተኛ እነማን ወጡ፣ እነማንስ አሸናፊ ሆኑ? ቀጣይ ቪዲዮ እሱን ያስመለክታችኋል። እኔ ግን የስፖርት መረጃዎችን እዚህ ጋር ጨርሳለሁ። ኤርሚያስ በላይነህ ነበርኩኝ። አመሰግናለሁ።
ከተወዳጁ ብስራት ወደ እናንተ የሚደርሰው የብስራት ዜናዎች ተመልካቾች እንደቀጠሉ ይገኛል። ወደ መጨረሻው ደርሰናል። ከመሰናባታችን በፊት የዕለቱን ዋና ዋና መረጃዎችን እንገራችሁ። 70 በመቶ የትግራይ ክልል በመከላከያ ሰራዊት ቁጥጥር ስር መሆኑ ተገለጸ። በትግራይ ክልል አገልግሎቶች ዳግም እየጀመሩ መሆኑን አምባሳደር ሬድዋን ሁሴን ተናግረዋል። በትግራይ ክልል አገልግሎቶች ዳግም እየጀመሩ መሆኑን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪና የሰላም አማራጭ አቢ ኮሚቴ አባል አምባሳደር ሬድዋን ሁሴን ገልጸዋል። በክልሉ 70 በመቶ በሚሆኑ አካባቢዎች እርዳታው ከመቼውም ጊዜ በላይ እየተዳረሰ ይገኛል። እርዳታው በሌሎችም ቀሪ አካባቢዎች ለማዳረስ በ35 ተሽከርካሪዎች ምግብና በ3 ተሽከርካሪዎች መድኃኒት ተጭኖ ወደ ሽሬ ከተማ ገብቷል። 70 በመቶ የትግራይ ክልል በመከላከያ ሰራዊት ቁጥጥር ስር እንደሆነ በዚህ ወቅት ተገልጿል። የቻይናና የአሜሪካ መሪዎች በቀጣይ ሳምንት ለመጀመሪያ ጊዜ ሲገናኙ ዋና አጀንዳቸው ታይዋን እንደምትሆን ተነገረ። በቀጣዩ ሳምንት የዩናይትድ ስቴትስ ፕሬዝዳንት ጆ ባይደንና የቻይናው መሪ ጂ ቺፒንግ የሚገናኙ ሲሆን ታይዋን ዋንኛ አጀንዳቸው ትሆናለች ተብሎ ይጠበቃል። ባይደን እንደ አውሮፓውያኑ ዘመን አቆጣጠር በ2020 ስልጣን ከያዙ በኋላ ለመጀመሪያ ጊዜ በአካል ከጂፒንግ ጋር የሚገናኙ ይሆናል። ይህ በጉጉት የሚጠበቀው ስብሰባ የሁለቱ ሀያል ሀገራት ግንኙነትን ይበልጥ በከረረበት ወቅት መሆኑ ልዩ ትርጉም እንዲሰጥ አድርጓል። የቤጂንግ ራሷን የምታስተዳድረው ታይዋን ላይ ያቀረበችው የይገባኛል ጥያቄና በእስያ ያሳየችው ያለው አቋም የተነሳ ከዋሽንግተን ጋር እየተወዛገበች እንደሆነ መረጃዎች በስፋት ያመለክታሉ። መረጃዎች እንደሚጠቁሙት ባለማችን ላይ 1.7 በመቶ የሚሆነው ውሃ በረዶ ነው። በዚህ ምክንያትም ጥቅም ላይ ሊውል አልቻለም። ይህ በእንዲህ እንዳለ በአንድ ቀን ጊዜ ውስጥ ብቻ ሴቶች ለቤተሰቦቻቸው ውሃ ፍለጋ በሚል 200 ሚሊዮን ያህል ሰዓታትን ያጠፋሉ። ጥናቶች እንደሚጠቁሙት ንጽህናውን ባልጠበቀ ውሃ ምክንያት በየአንድ ሰዓቱ 200 ህጻናትን ህይወታቸውን ያጣሉ። ባለማችን ላይ 80 በመቶ የሚሆኑ ህመምተኞች በአንድ ሚሆን በሌላ ምክንያት ከውሃ ጋር ተያያዥነት ያላቸው ናቸው። የሰው ልጅ ያለ ምግብ እስከ ወር ጊዜ ድረስ ይቆያል ተብሎ የሚታሰብ ቢሆንም ያለ ውሃ ግን ከአንድ ሳምንት የዘለለ እድሜ እንደማይኖረው ሳይንሱም ይመሰክራል። ዓለም ላይ ከተገኙ ጥቂት ተአምረኞች የተባሉ ሰዎች ውጭም ያለ ውሃ መቆየት የተቻላቸው የሉም ይባላል። ሰዎች ውሃ ለመጠጣትም የጤና ችግርን ሊያስከትል እንደሚችል በብዛት ያውቃሉ ተብሎ ይገመታል። ሆኖም ግን ሙያተኞች እንደሚሉት ከመጠን ያለፈ ውሃ መጠጣትም ራሱን የቻለ የጤና ችግር ሊኖረው ይችላል። የተከበራችሁ ተመልካቾቻችን ከተወዳጁ ብስራት ወደ እናንተ ሲደርስ የነበረው ዕለታዊ መረጃዎቻችን የተከታተላችሁትን ይመስል ነበር። በየለቱ አዳዲስ ትኩስና ወቅታዊ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ በአክብሮት እንጋብዛለን። ስሞን ድርጄ ከመላው የስቱዲዮ ባለሙያዎች ጋር በመሆን መረጃዎቹን ነገርኳችሁ። በያላችሁበት ሰነ ጊዜ